ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ የምናየው ኢሜጅ አስ ሊንክ የሚለውን ኮንሴፕት ይሆናል። ያው እንግዲህ ከዚህ በፊት በነበሩን ቱቶሪያሎች እንዴት አድርገን ኢሜጆችን ማስገባት እንደምንችል አይተናል። በተመሳሳይ ሁኔታ ሃይፐርሊንኮችንም እንዴት መፍጠር እንደምንችል አይተናል። ዛሬ ሲምፕሊ ሁለቱን ኮምባይን የማድረግ ጉዳይ ነው ማለት ነው የሚሆነው። ቀላል ሀሳብ ነው። እንደተለመደው ፔጅ ስትራክቸርን አዘጋጅቻለሁ። ኢሜጅ አዝ ሊንክ በሚል ኤችቲኤምኤል ፋይል ሴቭ አድርጌያለሁ። ስለዚህ እሷን እንክፈታትና በቀጥታ ምን እንደሚፈጠር ነው። ኢሜጅ አዝ ሊንክ በጣም ጥሩ። ይሄንን ከዛ ክሎዝ በለው። ስለዚህ ወደ ስራችን እንግባ። ይሄንን ለማድረግ መጀመሪያ ምን ላድርግ? ሃይፐር ሊንክ ላስገባ። አንከር ብዬ ልዝጋ። እሺ ዘን href ልበልና ወዴት እንደምሄድ ላመልክተው አይደል? ወዴት ልሂድ? እዚሁ ጋር ካሉኝ ፋይሎች መካከል አንዱ ጋር እናድርገው። ላይክ ኢሜጅ ጋር እሱን ለማድረግ እዚች ጋር ኢሜጅ ኤችቲኤምኤል ልበል። ያው ወደፊት ፋይል ፓዝ እናያለን። አሁን እቺ ኢሜጅ አዝ ሊንክ የምትለውና ኢሜጅ የምትለው ተመሳሳይ ዳይሬክተሪ ላይ ስለሚገኙ ጀስት የምንሄድበትን ስሙን ብቻ መጠቆም ነው የሚጠበቅብን። ፎልደሮች ውስጥ ስንገባ ምናምን ደግሞ የፎልደሩን ስም ከዛ የፋይል ኔሙን እያለን ማሳየት ይኖርብናል ማለት ነው። አሁን ለዛ ነው image.html ብቻ ያልኩት በተመሳሳይ ዳይሬክተሪ ላይ ስለሚገኙ ማለት ነው። ከዛ እዚህ ጋር መታየት ያለበትን ቴክስት አስገባለሁ። ይሄንን ሪፍሬሽ ብናደርገው ሊንካችን መታልኛለች። ክሊክ ባደረገው ወደ html ኢሜጅ ላይ የሚባለው html ፋይል ይወስደኛል ማለት ነው። በጣም ጥሩ። እዚህ ጋር ደግሞ በቀጣይ ምን ላስገባ? ኢሜጅ ላስገባ። የት ነው ያለኝ ኢሜጅ? እስቲ እዛው ፎልደር ላይ ኢሜጅ ውስጥ ዩቲዩብ የምትል png ፋይል አለችኝ። ለምክንያት ነው እሷን የምጠቀመው። በኋላ ወደ ዩቲዩብ ቻናል እንዲወስደኝ አድርገን ስለምንሰራ ነው። ስለዚህ ምን ልበል? እዚህ ጋር src ልበልና የት ነው ያለው? ኢሜጅ የሚባል ፎልደር ውስጥ /YouTube የምትል png ፋይል ነች። png ዘን ሴቭ አድርገን ሪፍሬሽ ብናደርገው የሆነ ኢሜጃችን መታልኛለች። ዊድዙን ብቻ ላስተካክለው። ዊድዝ እኩል ይሆናል 40 ፒክስ ልበለው። 40 ፒክስ ሪፍሬሽ እናድርገው። መታልኛለች። ጥሩ። አሁን ምንድነው የሚሆነው? ይሄንን ኢሜጅ እንደ ሊንክ ለመጠቀም ሲምፕሊ እዚህ ጋር ሃይፐር ሊንኩ ጋር ዲስፕሌይ እንዲሆን ያስቀመጥነው ቴክስት አለ አይደለ? በሱ ፈንታ ይሄንን ኢሜጅ ማስገባት ብቻ ነው። አለቀ። ምንም የተወሳሰበ ነገር የለውም። ባይሆን ምንድነው ሌላ ጊዜ ልብ እንድትሉኝ የሚገባው አሁን ይሄ ኢሜጅ ሃይፐር ሊንክ ሲሆን ላይ ከርዘራችንን ወደሱ ስናስጠጋ እቺ ሃንድ ከርዘሯ ትመጣለች አይደለ? ይሄኛው ዩቲዩብ የሚለው ምስል ላይ ግን ስናስቀምጠው ምንም አይመጣም። ክሊክ ብናደርገው ወዴትም አይወስደንም። ይሄ ኢሜጅ የሚያስፈነጥር ከሆነ ሊንክ ከሆነ ስናሰርፍበት ከርዘሩን እንደዚሁ በተመሳሳይ የሰው እጅ የምትመስለው እቺ ሃንድ ከርዘሯ መምጣት አለባት። ስለዚህ ያልኳችሁን ኮንሴፕት ስናደርገው ይሄንን ከት ብለን እናመጣና ኢሜጅ በሚለው ፈንታ ማስገባት ማለት ነው። ሴቭ አድርገን ሪፍሬሽ ብናደርገው አሁን ይሄው ከርዘራችን አምጥተን እዚህ ጋር ብናሳርፈው የሰው እጅ የምትመስለው ከርዘር መጣለች። which means ያስፈነጥረናል ማለት ነው ወደሆነ ነገር። እስቲ ክሊክ እናድርገው። ክሊክ html ኢሜጅ ወደሚለው ይወስደናል ማለት ነው። በጣም ጥሩ መጥቶልኛል። ስለዚህ ሐሳቡ ይሄንን ይመስላል ማለት ነው። እዚህ ሎካል ላይ ያሉ ፋይሎች ጋር ብቻ ሳይሆን ማንኛውንም URL አምጥታችሁ ወደዛ እንዲወስዳችሁ ማድረግ ትችላላችሁ። ለምሳሌ እኔ እንደማሳያ እዚህ ጋር ዩቲዩብ ቻናሌ አለ። ስለዚህ ወደዚህ እንዲወስደኝ ከፈለኩኝ እቺ የዩቲዩብ አይካኗ ማለት ነው ምስሏ ምንድነው ማድረግ የሚጠበቅብኝ? ይሄንን ጀስት URL-ን ኮፒ ብዬ አመጣለሁ። ዘን ምን አደርጋለሁ? ኦኬ ነን ባክ ልበል። እዚህ ጋር image.html በምትለው ፈንታ እሱን ፔስት ማለት ነው የሚጠበቅብኝ። ሴቭ አድርጌ ሪፍሬሽ ላድርግ። ይሄኛውን ክሎዝ ልበለው። ስለዚህ አሁን ይሄንን ክሊክ ባደርገው ወደ ዩቲዩብ ቻናሌ ይወስደኛል ማለት ነው። ይሄንን ማክሲማይዝ አድርገውና በጣም ጥሩ ወስዶኛል። ትንሽ ኮኔክሽን መስሎ ስለሆነ ነው። ስለዚህ እንደዚህ አድርጋችሁ ኢሜጆችን እንደ ሊንክ መጠቀም ትችላላችሁ ማለት ነው። ብዙ ጊዜ ዌብሳይቶች ላይ ከታች ፉተር ላይ ወደ ፌስቡክ አድራሻቸው ምናምን ግለሰቦችም ድርጅቶችም እንድትሄዱ ሲፈልጉ አይካኗን ያስቀምጡና ክሊክ ስታደርጓት አይነት ነገር ታስፈነጥራለች። በእንደዚህ አይነት ወይ ነው የሚሰራው ለማለት ነው። እና ይሄንን ይመስላል ኢሜጅ አዝ ሊንክ። ስለተከታተላችሁ በጣም ነው የማመሰግነው።